ጫቃጨቀው በዛ ላይ በመስሪያ ቤት ስልክ ቀድም መደውለው ብለውልስ ምን ችግር አለ? እኔም አሁን በስልክ ያልሽው ነገር በአካል እንድትነግሪ ፈልገን ምን አለ? በቃ አልፈልግም። ደረጃም የሚባል ነገር አለ። ደረጃህን ማወቅ ትችላለህ? እሺ ለኔ ጌታ ነህ አልመጠንህ። መጀመር ፖሊስ ሳይኖር እንዴት ነው ኔጋ ከኔ ጋር ማች የምታደርገው? አንተ እኮ በፍጹም ከኔ ጋር የምትወዳደር ሰው አይደለህ። ምን ማለት ነው? አንቺ ብር ነው የምታፈቅሪው ወይስ እኔ ነው የምታፈቅሪው? አንቺ ኧረ አባቴ መጀመሪያ ኪስህን ሙላ። ኪስህን ሙላ ያገናኘ ነገር የለም። ታይ አንቺ ትናንት ነገር እንዳነሳሽ አታድርግ። ኧረ በእናትህ እየሄድክ እየሄድክ እኔ እንደዚህ አይነት ነገር አይመቸኝም። እየሄድክ? አዎ። ኧረ በእናትህ ታይ ግን አንቺ ታይ የኔ ጌታ ከዚህ በኋላ እንደውም ከዚህ በኋላ ስልኬ ላይ እንዳትደውል። ማይነ? አዎ አልፈልግም። በቃ ደረጃህን እወቅ፣ እኔ አልመጥንህም። እንለያየልሽ ነው? አዎ እንለያየልሽ ነው። ገንዘብ አልጠብሽ። አዎ ኧረ በእናትህ ገንዘብ በእግርህ ስትቆም ነው እሺ ሴት የሚያምርህ። እግዚአብሔር ይመስገን እኔማ በእግርህ ነው የቆምኩት። አንቺ ነሽ እንጂ ያልቆምሽው። ኦ በእግር መቆም ማለት ይሄ በሁለት እግርህ አይደለም። ገንዘብ ሊኖርህ ይገባል አባቴ፣ ብር ሊኖርህ ይገባል። አንቺ ምን አስበሽ ነው? ቆይ ስንት ዓመት አብረሽ ከእኔ ጋር ተቀመጥሽ? እና በመቶ ብር እኔ ጡረተኛ መሰልኩ? እዛ መጀመሪያ እናትህን ጩራቦ እናትህን ጦር እናትህ ስም አትጥሪ። ኧረ አንቺ ክብርሽ እዛ በእናትህ ኧረ በእናትህ እሺ ደረጃ እዛ ጋር መጥቼ አንተ ማውራቴ አይመጥነኝም። እንኳን ከአንተ ጋር ላውራ ከፈልሽ እውነት ደረጃ የሚባል ነገር እንደው መድኃኒዓለም አንቺ ዝቅ ያለው በእናትህ በእናትህ እየሄድክ ሂጂ። ራስሽ ወይሽ ቅቅር በል ሂጂ። እንደው ከምን ጋር አብረሽ መቀመጥ አንቺ ምን ማነት የማምነሽ ነው እንደዚህ አፍሽ የምትከፍችው እንዴ? ምን ለማለት ፈልገ ነው? አሁን ለንቶ ቢስቶ ሞሚኒሉ ነው። ቆይ ከመጀመሪያ ነው ይሄ አማል ያመጣሽ አንቺ? ያኔ ጌታ በእናትህ እኔ ለአንዴና ለመጨረሻ ነግሬሃለሁ፣ አልመጥንህም። በእናትሽ ይሄ ቋንቋ ትዝግን ዝም ብለሽ አልመጥንህም ትበይ። አንቺ አማዚ አንቺ ትናንት ከገጠር አንቺ አንትች ከተማ ለምደሽ አምሽ በል። በታክሲ ነው በጋሪ አመጣኸኝ? እሱማ በቸንትና ያ ምንድን ምበለ መኪናችን ነበር። በቃ አመጣኸኝ እግዜር ይስጥህ። የኖር ነውን ያህል ኖረናል። አሁን ደግሞ ዘመን ይለወጣል። አንቺው ከምሽ እንደ እብድ ውሻ ቀለም ስለቀባሽ በቀራዳ ነሽ አንቺ ነሽ። እዛው እዛው ያገኘው ጋር አለ አባቴ። ሰው ስንት ደርሷል፣ አንተ ግን እዛቸው። ስለዚህ ነው ካንተ ጋር ቁጭ ብዬ የዳቦ መግዣ እያልኩኝ እንኳን መቶ ብር ጣል ልታደርግልኝ አይሽ። ታይሶ ምንድነው ማለት አንቺ? ስንት ወንዱ ጋር ብረት ስታማጪ እንዳላየ ባላየ ላሽ እያልኩ ስንት ነገር አረኩ። አሁን አንቺ እኔ ላይ አልፈልግም ስትይ እንደው በእናትህ ደረቅ ሻይ እዚህ ጋር ቁጭ አድርጋ አታድርቀኝ። ደረቅ ሻይ? አዎ የደላው ስማ፣ የደላው ውስኪ የተሻለ ነገር አዞ ነው። አንተ ቁርስ እንኳን የሌለው ደረቅ ሻይ አዘ ነው ድርቅ የምታደርገኝ። ጊዜ የለኝም በእናትህ። ጭራሽ ውስኪ ለምደሻል? የደላውን ያልኩት ሀብታም ማባረር ጀመርሽ። እሱም እኮ ሲገኝ ነው ጨላ ነው አባቴ። ሚጨልል ያጨልልሽ። ኧረ በእናትህ ዝም በል። አሁን አፍሽ አትክፈችሽ። በእናትህ ዝም በል። አንቺ እኮ ከገጠር አንቺ እንደ ከተማ አስተምራለሁ ብዬ አሳድገን እያወራሁ ያለሁት እንደው ትንሽ አክብሬ ነው። የትናንትናን አይቼ ነው እንጂ እንደውም ይሄም ሻይህ ሊቀር ይችላል። እውነት አንቺ ነው ያልመጥና አትመጥኝ። አንቺ ነው ትናንት ከገጠር ያምጥቼሽ
እንደዚህ ቀለም መቀባባት ለማርሽ መነጥር ማለት ጆሮሽ መበሳት ለምደሽ ነው ሆነ አንቺ አልመጥንም እኔ መጥቼ እንዴ እሱ በቃ አለፈ እኮ እሱ ትናንትና ነበር እዛው አንተ ትናንትና ያገኘው ጋር እዛው ጋር ነው ያለው አልተለወጥኩም አልተቀየርኩም አሀ እኔ ትናንትና ያገኘሽ ቦታ እዛው ነው ያለው እንደሎቹን ማጭበርበር ምናምን ስለማልሰራ እሱ መጥቶ እንደፈለክ ማሰመብት ነው በቃ ግን እኔ አልመጥንህም የሚመጥንህን እዛው የሚመጥንህን ፈልክ አትመጥኝ ነኝ እኔ ምልሽ አንቺም በዚህ ሰዓት ማ እንደው ተከብረሽ እንደው መቅረብ መጥቶ ያለብሽ ሴት ነሽ እንጂ እንደው ወጣት የርጅና ስም እንደው ታደረግሽ እናትህ እንጡ እዚህ አንቺ ስራት ያሽ እናትህ ጦስሽ አንቺ እናትህ አንቺ ኦ በእናትህ በእናትህ እንድልትጨቀጨቀኝ ትፈልጋለህ እንዴ የደላው ምስኪ ጋብዛን የደላው ደና ነገር ጋብዛ አንተ በደረቅሽ ቁርስ እንኳን የሌለው ቁጭ አድርገ እንትን ትላለህ ምስኪ ለምንሽ ኦ ምስኪ ለምንሽ ያሽም ያለው ነው እኮ ያለው ዘለም ምጨማለቁት ሰሰነቱ ምናምን ሹገር እንትን ማጠሩት ከረሽ እነሱ ጋር ለምንሽ ያለው ነው አንቺ ግን ትልቅ ሰው ነሽ እንዳውጣ ታያርግሽ እሺ ያለው እሱ የሚያደርገው ያለው ለናሽ ይባል ይጅራ ሰበቀ ወረኝ ደሞ ታወራለሽ ሸብ ያለሽ እንዴ አንቺ ግን ኦ እስቲ ታወራለሽ ያለሽ ፍትሽ ግን እሺ ታመጥቼ ስለዋራው ነው ስሜ ፍትሽ አይተሻል እና ባለባት ስለሆንኩ ነው ገበናሽ ያስኩትሽ እሺ እኔ ገበናሽ አፋኝ እጂ ማሽ ምን ተቀረሽ ለሱ ክብር ደም ማሽ አረ በእናት በእናት አሁን እኔ ካንተ ጋር መነጋገር ራሱ አይመጥነኝም ካንተ ጋር ቁጭ ብሎ ማውራት ራሱ አይመጥነኝም እጂ አተነስተሽ ማሽ አይ በቃ በሐቅ ነው እንዳንቺ ነኝ ማንም ሐሰተኛ ነገር ሰብስበ አልመጣም በቃት ይሄ የዳ የናንተ አባባል ነች እቺ የዳ አባባል አዎ ጭራሽ ራስሽ አብተማረክሽ በእናት ወጣሽ አረ በእናት አዳማ በር ወጣሽ እየሄድክ አባቴ እየሄድክ አንቺ ለምን አትወጂ እየሄድክ ምትል እንዴ በሐሳብ ነው ያልኩ በሐሳብ አባዬ ነው ተጣጣ እዚህ ጨርሼ እወጣለሁ ነገር በአማርኛ ማልተጣጣም ግን ፍትሽ በመስታወት ያተሻል አሁን አንቺ ኦ እንደም መስታወት አገዛለሁ አሁን ይሄ እንደው ቀለም ለጥቀሽ አሁን መስታወት ኦመር ደዘ ነው እኮ አይደል ፍትሽ መስታወት ግዛ እኔ ባለበትሽ ገበናሽ ሊያዝ ቢሆን እንጂ ፍትሽ ልከለም እሺ እኔ ገበና ሸፋኝ ደሞ ማን የሚሉ ገበና ሸፋኝ አንተ ለበታ ሰብ ኧረ በእናት እ ትናንት ከዘተር መተሽ የነበረሽ ማንነት ያን ከተማ ላይ ሁሉ ነገር ያማላውልሽ ሁሉ ነገር ያገኘሽ አሁን አንቺ ወንድ ለመርሽና ሌላ ስመት ያመጣሽ አላ ነው አይደል ተሰማለሽ በዚህ ሰዓት አንቺ አፍረሽ በትሽ ልትቀመጭ ይገባ ነበረሽ ከዚህ በላይ ልታገስ አልችልም ልታገስ ልታገስ አልችልም አሃይነን እጂ ያጣፍጥልሽ አፈር ያርግልሽ አሃ አሁን አንተ ወንድ ጋር እንተጃ እጂ እጂ ሽቁራጣው ሽቆርቆሮ ደሞ ትናንት ዛሬ መተሽ እንደዚህ አፍሽ ከፈልሽ ሰው በመቅረቢያ ሰዓት እንደዚህ ይሆናል እንዴ ልስራ አሁን ደሀ ቆይ ችግር የለም እንዳንቺ አይነት የአይምሮ ደሀ ያለ ወንድሜ በርግጥ እንኳን አንተ ቆመ ፈዛ አይደለ የዘንድሮ ኑሮ እኛም ይየር ነው ፈዘነ አፈው ታይነ እንደዛ ጋጠር ላይ እጅ ወግ ማረባ ሳይች ወግ ማይበጠስ ነች ወይኔ አማራ ወይኔ አማራ እቼ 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 ትናገራለች እቼ ብርልም ሰንት ያምሮ ዳሃ ያምሮ ባዶ ያለበት አገር ላይ እነን ብርልም ትላለች ነው ምን ያስባ ምን ያስባ ነው ወይኔ አማራ እነ ሰንት ነገሯ ሰንት ነገር አራገፈ ሰንት የነበረ ላይፍ አስተካክየ ከዛ ገጠር ያምጥቼ ከተማ ሳርገ ፋሽኑ ፋሽን ደረርበ ልብስ ያልብሽ ሰው እሷም ሰውና በዚህ ሰዓት እነን አንተ አልፈልግም እሃል ስትሮስ ተቸኮር እነ ሰሳርኩት እንጂ የት እንደምደርስ እንዴት እንደምደርስ ታቃለች ወይኔ አማራ ወይኔ አማራ እና ምን ችግር እዛ በጥረ ሄጀ ለዛ ለማጣው በተሰቦቹ ልኮ ነው ማስገባው ልኮ ለነገሩ ምን አገባኝ ምን አገባኝ ደሙ በወግ ማረግ እንደተጋባሽ ነገር አልፈልግም ካንተ ጋር ያለ ነገር ስልችቶኛል ወንድም ምንድነው ምን ፈለክሽ ቆይ ተረጋጋ ምን ማለት ነው
ብቻውን የምታወራው? ምን አገባሽ ባለ ብረጋ ጋር ምን አገባሽ? እንደናችሁ ያለ የምትባሉ እስስቶች ሳትትባሉላችሁ እስስት ናችሁ። ወይኔ አሞራ ያንተ መተው ብሩ ወንድም አረቆይ ምንድነው? ምን ሆንኩ? ምን አገባሽ? ምን ሆንኩ? እንደና እባብ መስላችሁ መታችሁ ሰው ጉድ የምታረጉት እስስት ሳት እስስቶች ነች እስስቶች ግርግዳ ላይ ስንት አይነት ቀለም የሚያመጣው እስስት እሱ ይሻላል አለኝ ነው አያወራ ምን አለም ቀለል ከለሩ ከመቀየር ወጪ አይ ወንድም አንተም እንደኔ የተጎዳ ሰው ነው ማለት ነው አልባክሽ እንዴ ነው የምትሉት አዎ እንዴ እኮ ነው የምትሉት አብለን አንቺ ከተማ እሷ እንኳን የኔ እሷ እንኳን ገጠር ያለች ምን እንዳለች እነንማ ቆይ እነና ይዘበርንም ነው ሰው ስትደርስባችሁ ትደርሳላችሁ በርታ እንኳን ካላችሁ በርስ ከፋት እንደ የሰው ልብ በር እንደ እንትን ተረጋለች ቆርቆሮ ግብ ክፍት ያጥር ያለው ግብ ያርጋሽ ሁሉም እኮ የራሱ ችግር እኮ አለበት አባ የራስሽ ችግር ነው እሱ ምን አገባኝ እኔ የራስሽ ችግር ነው እኔ ምን አገባኝ የሰው ችግር ምን አገባኝ እኔ ችግር የራሳችሁ ችግር ነው ደግሞ ምን ተመጣሽ አንቺ ደግሞ እሺ ተረጋጋ እኔ እኮ ብቻ አንተ ተወራይ ይችላል ብቻ አይደለም ለምን ራስን አስቀምጬ ኮፒ አድርጌ ለምን አላወራም ምን አገባሽ እኔ ብቻ አላወራ ከባለበትም ወጣ ብቻ አላወራ አላወራ አሃ እሷ ላከሽ ደግሞ አንቺን ነው አሁን አንቺ አንቺም ደግሞ እንደዚህ አማራው ሌላ ስሜት ውስጥ ነው ብለሽ ምን ታረግ መጣሽ ወንድም ቆይ ተረጋጋ ወንድምሽ እዛ ሄደሽ ፈልገ ነው ወንድምሽ አይደለው በምን ያንገም በዘርም በአጥንትም በደም ያንገናኝ ወንድምሽ አይደለው ቆይ ወንድሜ አንተም እንደኔ ነው እናቱ ደገመች ወንድም ማለት ተመሳሳይ ታሪክ ተቃራኒ ታሪክ አልፈልግ ምን ፈልክሽ ጫማ መጥረክ ሆነ የለም አልሰራ ምን ዛሬ ብቻ ማብሰልሰል የምፈልገው ብቻ ምክንያቱም ያቺ አለምቶ ትናንት ከገጠር የመጣችው አለምቶ ዛሬ እነን ያልፈልግም ያለችው እናቷ ነው ነው አፕሬ ዘፉል ነው አፕሬ ፉል ከሆነ አይቀርጋብጣለሁ አፕሬ ፉል ካልሆነ ግን እኔ ደግሞ እሳለ የምር ፉል ያረጋለሁ ገባሽ አሁን ያፍሽ አትክፈጭ እነን ስለዚህ አልቀድመም ከሆነ እኔ አልጠርግምሽ መጥቼ ዛሬ እነ ብቻ ማብሰልሰል የምፈልገው ብቻ አፕሬ ፉል ይሁን ምን ፉል እሱ ማረጋጋት ነው ስለዚህ ከዚህ ጋር መድ ነው የሚያለብሽ አይ ወንድሜ መስለኛል ከነገግር እንደተራደውት ከሆነ በፍቅር ነው ተቆጣው መስለኝ ተመሳሳይ ታሪክ ነው ያለው ማ እኔ ጋር አንቺ ጋር አንተም ቆን እኮ ታድላል ታድላል ቢያንስ እንኳን የማፍቀር ልብ አለ አይ ሰው እንደዚህ ነው እንደዚህ ስለለበስኩ ምን ስላልኩኝ አትይ የኔን ታሪክ ብቻ ነው የምትይው ምሳሌ ቆይ ምንድነው እንት የፋርማሲዋ ይመስል ባገኘሽበት ሰው ሊመጣም ምንድነው አንቺ ግን ችግርሽ ምንድነው እንትይ እሺ ቢያንስ እንኳን ለምንድነው እሺ ስደውል ማታነሰው ያ ሁላ ቴክስት አይተለ ምንድነው ቆይ ጸጥ እምትለኝ ቆይ እኔ ይሄን ያል ምን አረኩ ይሄ 48 አመት መቆየትሽ እንዳታገና እዚህ በርጉሻል አይደል እናቴ ታማለች ይያልኩሽ አንቺ ቆይ ለምንድነው ስትማታርሱ ትኛልሽ ምን አይነት ሰው ነሽ አንቺ ቆይ እኔ ምንድነው ይሄን ያል እኔ ወደድኩ እንጂ እኔ ምን አረኩኝ ቆይ ይሄን ያል ቢያንስ እንኳን አንድ እንኳን ለመረዳት ሞክር እንጂ ቆይ እሺ እኔ ለአንተ የከፈልኩት መስዋዕትነት ሆነ እሺ አንዴ ብቻ ይሄን ብቻ እኔ ለአንተ የከፈልኩት መስዋዕትነት ይሄ ነው አንድም እኮ ልሰማኝ እኮ ፈቃደኛ አይደለህም አንዴ አርባ ጊዜ ከፈልኩት ምናምን ብር ምናምን ብርክሽ ነው እንዴ እኔ ለሱ አይደለም እኔ ገንዘብ አይደለም ገንዘብ እናቴን ወላጅ እናቴን እኮ አጥቻለሁ አይደለም ስንት አመት ለሱ ሀገር ለፍቼ ያጠራቀምኩትን ገንዘብ ለአንተ ብዬ ለእናቴ እንኳን ሳልልክ ለአንተ ነው አይደለ ያውና ነገር አባከንኩት አንተ ግን ምን ችግር አለው እናቴ ምናምን አትበይ የሆነ እኔ የሆነ ነገር ያደርኳቸው አታስመስ አሁን እሺ ምን እንደምታምሱ ልጅ አሁን እናቴን ላሳክማትና እንደዛ እኮ እንድትረዳኝ እኮ አይደለም አይደለ እኔ እኮ ለገንዘብ እኮ ምናምን አይደለም ቢያንስ እንኳን ይሄን ብቻ ተረዳኝ ይሄን ብቻ ተረዳኝ እሺ ቢያንስ ቆይ እሺ እኔ ምን አጠፋው እንዴ ለእናቴ አንድ ነገር ሳላረግ ምንም ነገር ሳላስደስታት እንዳጣው ታውቃለህ አይደለ እሺ አንተም እዚህ ጋር እንደዚህ ስትሆንብኝ ቆይ እሺ እኔ ለኔ ማን አለኝ እንዴ ምን እንደበደለ ነው እኔ እንደዚህ አይነት ነገር የሚወርድብኝ ስለወደድኩ ነው እንዴ ችግር አለብሽ አሁን ሮሮ የምትወሪበት ታይም ነው ሁሉም የሰንብደርሰውን ምንድነው እሺ እኔ ወደፊት ነገር እሺ ምንድነው ሁሉ ነገሬን እኮ ላጣሁት በአንተ ምክንያት ሸምሸል እንዴ ምን ሆናለች ሰፈሩ አገሩ አንዱ እንደ ቸኩ ይጦረስ መስል በይ ዞር ዞር ብልሽ ሊሆን እንዳታጭም ሂጂ ቶሎ ቢ አሁን አሁን እኔ እናንቺ ስለ ፍቅር ምኖረበት ታይም አለ 8 ዓመት ሙሉ በቃ እንትን አለን ምን አለን
አንቺም ስትልኪልኝ እኔም ላቢን ተብሳረክ አንቺን ለማጫወት ለማዝናናት ምን ሰል ቆይ አሁን ደሞ አንፋታም እንዴ አንቺ 8 አመት ነው ከዚህ በኋላ ቆርበን እስከምንገበንም ተብቂ ምን አይነት ሰው ነሽ አንቺ ቃል ገባው የሚያውሽ ነው ማለት ነው እኔ እናት ስለ ቃል አሁን በይሳታውን ቃል ማውራበት ነገር አረብናት ሲጂ በመዳኔ ቼ በሙሉ ዳንቺ ሽንኩርት ካንካቁ 100 ምናምን ብር በገባበት ይሄ ጋር ብና ኒ መዳኔ እሺ መኖራው ምን ነው ለምን ኖራው ነገር ይግደለኝ እሺ ሰፈሩ ዳሪ ኮሞቻለ እናታቸው ለምን ማናቸው ካረጋችሁ በኋላ ነው የትም ይጂ እናትን ብላችሁ ሳይስተይ የሴት ዩስ ላይ እንደዚህ የምትጫማለ ማናቸው ምንድን አንቺ አያሽ እባብ ናቸው እሰስ ያልኩት ለዚህ ነው እንደዚህ መተሽ ማክስ የምትቀየር ምንድን ነው ተባፍሽ መጣብሽ ሁላችሁ ወንዶች አንድ ናችሁ አንድ ናቸው እዚህና አንድ ናቸው ብለሽ ሲትፈልግ በትኛቸው አደረጃቸው ምንድን አፍሽ መትከፍች ደሞ እዚህ ሌላ በሰጥ ሳይንስ ደሞ ራስሽ እና ለተጨምራለሽ እንዴ የሰውን ህይወት ገንዘብ ሁሉ ነገር ካራቆፋችሁ ሁሉ ነገር ተሰጣችሁ በኋላ ነው እንደዚህ የምትሆኑት ሆናት ደግሞ አንተም ሲጀምር ያው ነው ሁላችሁም አንድ ናችሁ እሺ አዎ እነሱም አንድ ናቸው እናንተ ደግሞ ልዩ ናችሁ አይደል እናንተ ያላችሁ አይደል እንዴ ቆርቆሮ ትናንት መጣሽ አምጥቼ ከተማ ሳርገ ስንት ነገር አሳይቼ ማን ነው የከዳቼ እሱ አንቺ ነበር ደግሞ አረጋታ ምን ነው ግን እና የራስህ ብሶ ሳልቀስ ለላብሶት እና እንት ሰባይ እንት ማን ነው ካፕ እንት አባቄ ነኝ እንደኔ አንቺ ምን ትናፍሽ ምትከፍት ደሞ እኔ ፈጣሪ በምን አጣቤ ነው ምን ትደድል ነው ግን እንደዚህ ምታረገኝ እና ይቅርታሽ ይቅርታ ወንድም ወንድማች አንድ ናቸው ወለሽ ፈይ ማትብድ ሰቶቹ ብትናቸው ሁሉም ሰቶች ያንደሉ አንደሉ እሺ ማን ሁሉም በየፍ ነው ይደፈደፋል ደሞ እኔ ለማታ ተጫዋች እንደሆነ የበፈ ጉድ ሳይንስ ስንት የነት ጉድ ነው ለቁም በጀበቱ ህይወት የምዘቃቅላቸው ወንዶች አንድ ናቸው ለምን ጾምስ ለጥፋሽ ከተማ ተጫውም ዘን ባግፈሽ ወንዶች አንድ ናቸው እና ስንት ናቸው እነማን ናቸው እነማን አገባቸው እህቴ ምን ሆነሻል አንቺ ከስተትሻት ማለት እንዴ አንቺ ልጅ ግን ምንድነው ዘንድሮም ወንድ ልጅ እንደዚህ እየሆንሽ ያለሽ ስምንት ዓመት ምን እንደዛ ለፍተሽ የመጣሽው ብር እሱ ላይ ካወከች በኋላ እንደዚህ ምትሆኛ ምንድነው አንቺ ምንም እኮ እየተረዳሽኝ እኮ አይደለም እኔ ኤቢን በጣም እኮ ነው የምወደው አንቺ እኮ ምንም እየገባሽ እኮ አይደለም ወንድ ልጅ እንደዚህ አይደለም ምንደዛ የማይመክልኩ እንዴ ከሱ ጋር ምትሆኛ እሱ እኮ ሱሰኛ ሆኖ የትም ያላፊን አድጋሚው ነው እንትም ይለው በብር የሚኖር ሰው እኮ ነው በሴት ብር እምትዩ ነገር እኮ እንዳለ እኮ ይገባኛል ግን ደግሞ እኔ ኤቢ መለወጥ ደረሽ ተደርሻት ከመጡ ይችላል ወጭ ኤቢ መለወጥ እኮ ምችለው እኔ ከጎኑ ሰው ነው አይደል እንዴ ይሁን ሱሰኛ ነው ምንም ይሁን እኮ እኔ እስካለው ድረስ ደግሞ ይስተካከላል እኔ ሐሳብና ለማለት ነው ማስተካከል ነው አረ ይሹም ምን ከስንት ሰው ጋር እንደዛ ይሆነ ችግር የለውም እኔ እኮ አብሬ ሰውን እኮ እንደዛው ይስተካከላል እናትሽ እኮ ባንቺ የተነሳ እንደዛ አለታ ቄጤን ወይ ሸጠች ልብስ አጥባ እንደዛ ሆና ነው ላከችሽ ታስተውሻለሽ አይደል? ቢያንስ እሷን እንኳን መጥር ሲገባሽ 8 አመት ሙሉ ካንኮልጂ ጥሮችን ያለሽ በርበሩን ያያየች በህመምና በድካም እንደዛ ሆና ስትሞት አንቺ ዝም ብለሽ ነው አቃለኝ እኮ በቃ ስላንቺ ማለት ሳስብ በጣም ነው ከልቤ ማዝነው በጣም ምንም ነገር እኮ እንዳለኩ ይገባኛል እኮ ቢገባሽ ቢያንስ እንኳን ከዚህ ነገር ወጥተሽ ያለው ነገር ቢያንስ አሁን ላይ ያለው ነገር ነው ማሰብ ያለብሽ እሺ እኔ ምን ላድርግ እኔ እኮ በጣም እኮ ነው ማፈቅረው እኔ እኮ ተከስተን ጥዬ መኖር እኮ አልችልም እሺ ይወደኛል እኔ ተስተካከላል አይስተካከልም እስኩ ድንጋይ ያሞቀ የሚቀመጥ ብዬ ነው አታውቂም እኔ ስንት ነገር ያወራሽ አለ እዛ ሆነሽ እሺ እኔስ ምን ላድርግ ቆይ እሺ እኔን የሚረዳኝ ማን ነው እኔ እንዴት ይሄን ነገር ማስተካከል ማረም እንዳለብኝ እራሱ በጣም ግራ ገብቶኝ አሁን በቃ ወደ ኋላ የለም ወደ ኋላ መመለስ የለም ከዚህ በኋላ ያለውን ነገር ይስተካከልና ወደ ህይወትሽ እንድትመለሽ ነው የምፈልገው ንቂ እህቴ
ያለሁት እንዴ? ፍቅር እኮ ነው። አንቺ እኮ እየተረዳሽኝ እኮ አይደለም አንዴ። የምን ፍቅር እስቲ ንገሪ። ቢያፈቅርሽ ነው እንደዛ ሁሉ ያን ሁሉ አመት እንደዛ ባላረግሽ ነበር። ይገባኛል እኮ እኔ እኮ አንቺ ያልሽኝን ነገር ሁላ እኮ ሳልረዳ ቀርቼ አይደለም አንዴ። እናቴ ለእኔ መስዋዕትነት የከፈለችው እንዲህ እንኳን በቃል የሚገለጽ አይደለም። ያለ አባት ያሳደገችኝ የወንድ እናት የሆነች ሴት ነው ያለችኝ፣ እናት ነው ያለችኝ። አንዴ አውቃለሁ። በየሰቡ ቤት እንጀራ ጋግሯ፣ ልብስ አጥቧ፣ የስንቱ ፊት ገርፏስ ነው እኔን ያሳደገችኝ። እቋን ሁላ ሸጣ ከሰው ተበድራ ነገ ያልፍልኛል ብላ ምን ይላከችኝ አውቃለሁ። ግን እሺ እኔ ምን ላድርግ? እሱ እኮ የሚያንገበግበኝ የሚቆጨኝ፣ እንደዛ ታማ እንኳን የሚደርስላት እንኳን አጣ። መድኃኒት ገንዘብ እንኳን ሳታገኝ ነው የሞተችብኝ አውቃለሁ። አንድ ሰው ሳይደርስባት እንደሞተች እኮ አውቃለሁ። በባዶ ቤት ሆስፒታል እንኳን የሚወስዳት ሰው እኮ እንደሌለ እኮ አውቃለሁ። እኔም እኮ የሚያንገበግበኝ እኮ እሱ ነው። እሺ እኔ ምን ላድርግ? ፍቅር እኮ ነው እኔ የሚናፈቅረዋለሁ። እኔ እኮ ወድጄ እኮ አይደለም አንዴ ይገባኛል እኮ እህቴ፣ አንቺ የምትይው ነገር እኮ እንዳለ ሳይገባኝ እኮ ቀርቶ አይደለም። እናቴ ለእኔ መስዋዕትነት የከፈለችው እንደዚህ በቃል እንኳን የሚገለጽ አይደለም። በየሰቡ ቤት የስንቱ ፊት ገርፏት እንጀራ ጋግራ አሳድገኛ ተንከራታ ነው አውቃለሁ። ለፍታ ነው እኔን የላከችኝ፣ እሱንም በእኔ ተስፋ አድርጋ እኔን ትጦረኛለች ብላ። እኔ ግን ለእሷ እንኳን ያልሆንኩኝ ለእሷ እንኳን ያልደረስኩኝ የማረባ ሰው እንኳን እንደሆንኩኝ እኮ አውቃለሁ። ግን እሺ እኔ ምን ላድርግ? ተረዳሽኝም አይደል እንዴ? አሁን እኮ መንቃት አለብሽ። በቃ አሁን እኮ ወደኋላ የለም፣ ወደፊት ነው። ከዚህ በኋላ ስለ ራስሽ ነው ማሰብ ያለብሽ። እኔም እኮ ይቆጨኛል እኮ ሁሌ እኮ የሚያንገበግበኝ እኮ የእናቴ ሞት እኮ ነው አውቃለሁ። መድኃኒት መግዣ እንኳን ገንዘብ ሳልክላት ነው እናቴን ያጣሁት። እሱን እኮ አውቃለሁ እኮ እህቴ። ወደ መፍትሄ ነው መሄድ ያለብን። መንቃት አለብሽ። በቃ አሁን እኮ ወደኋላ የለም፣ ወደፊት ነው። ከዚህ በኋላ ስለ ራስሽ ነው ማሰብ ያለብሽ።